የህዳሴ ግድቡን ያህል በጀት የታዘለት የኢትዮጵያ እጅግ ግዙፍ ግራንድ ካናል ፕሮጀክት በዳናኪል ዲፕሬሽን። ሰላም ውድ የተወደዳችሁና የተከበራችሁ የሁሉ ዴይሊ ቤተሰቦቻችን እንደምን ቆያችሁልን? ሰላምታችን በእያላችሁበት የዓለም ዳርቻ ይድረስልን እያል ዛሬም በአዲስ አዝናኝና ቁም ነገር አዘል በሆነ ቪዲዮ ተመልሰን መጥተናል። በዛሬው ፕሮግራማችን በዳናኪል ዲፕሬሽን ውስጥ የሚሰራው የህዳሴ ግድቡን ያህል በጀት የተያዘለት በሀገራችን አፍሪካ ውስጥ ካሉት እጅግ ግዙፍና ውድ ፕሮጀክቶች ውስጥ አንዱና ዋንኛ ይሆናል የተባለው የሀገራችን ግራንድ ካናል ፕሮጀክትን የምናስቃኛችሁ ይሆናል። ይህ በዳናኪል ዲፕሬሽን ውስጥ የሚገነባው ግራንድ ካናል ፕሮጀክት ምን እንደሆነ፣ እንዴት እንደሚተገበር፣ ለዚህ ግዙፍ ታላቅ ፕሮጀክት ምን ያህል ወጪ እንደተመደበለት፣ መች እንደሚጀመርና እንደሚጠናቀቅ፣ የፕሮጀክቱ መሰራት ለሀገራችን ብሎም ለአፍሪካ ምን ተቀሜታ እንዳለው፣ እንዲሁም ተግዳሮቶቹን ጨምሮ ስለ ፕሮጀክቱ የማይታመኑ የተለያዩ አስገራሚና አስደሳች መረጃዎችን ይዘን መተናል። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። በቅድሚያ ላይ ለቻናላችን አዲስ ከሆናችሁ ቻናላችንን ሰብስክራይብ፣ ቪዲዮንም ላይክ በማድረግ ቤተሰብ ይሁኑ እያል ወደ መረጃው እናሳልፋችሁ። ኢትዮጵያ ሀገራችን ባለ ታላላቅ ግዙፍ ሜጋ ፕሮጀክቶች ባለቤት ናት። ሀገሪቱ በተለይ ከቅርብ ዓመታት ወዲህ ለትላልቅ ሀገር አቀፍና ዓለም አቀፍ ፕሮጀክቶች ትኩረት ሰጥታ በጥልቀት እየሰራች ትገኛለች። በዚህም በትላልቅ ፕሮጀክቶች ውጤታማነቷን ያስመሰከረች ሲሆን ለዚህ ትላልቅ ፕሮጀክቶች መሳካት ትልቁን ድርሻ የሚወስዱት ሀገሪቱ የታደለቻቸው መልክዓ ምድርና የተፈጥሮ ጸጋዎች ናቸው። ይሁን እንጂ ሀገራችን በተፈጥሮ ሀብት የታደለች ሀገር ብትሆንም፣ ነገር ግን ሀገራችን በተለያየ ጊዜ በሀገሪቱ ውስጥ በሚነሱ የእርስ በርስ ጦርነቶች፣ በፖለቲካ አለመረጋጋትና በተፈጥሮ በሚመጡ አስከፊ ጊዜያቶች ምክንያት ከዘርፉ የሚገባትን ጥቅም እንዲሁም መሰል ትላልቅ ፕሮጀክቶችን ገንብታ ውጤታማ የሆነች አይደለም። ይህን የሀገራችንን ልማት ለማሳካትም ሀገሪቱ ከዘርፉ ማግኘት የሚገባትን ገቢ እንድታገኝ አሁን ላይ በሀገሪቱ አንዳንድ አካባቢዎች የሚታዩ ግጭቶችን በተረጋጋ መልክ በመነጋገር ለችግሮች መፍትሄ በማበጀት የሀገራችንን ሰላምና መረጋጋት በማስፈን የሀገሪቱን የቱሪዝም መዳረሻዎች በማስፋፋትና የተለያዩ ግዙፍ ፕሮጀክቶችን በመገንባት ሀገራችንን ማስቀጠል ይኖርብናል። ታዲያ እኛም ከዚሁ ጋራ በተያያዘ በዛሬ ዝግጅታችን የምናስቃኛችሁ በዳናኪል ዲፕሬሽን ውስጥ የሚሰራው የህዳሴ ግድቡን ያህል በጀት የተያዘለት በሀገራችን አፍሪካ ውስጥ ካሉት ግዙፍ እጅግ ትላልቅ ፕሮጀክቶችና ውድ ፕሮጀክቶች ውስጥ አንዱና ዋንኛ ይሆናል የተባለው የሀገራችን ግራንድ ካናል ፕሮጀክትን የምናስቃኛችሁ ይሆናል። አብሮነታችሁ አይለየን። ይህ በዳናኪል ዲፕሬሽን ውስጥ የሚሰራው የህዳሴ ግድቡን ያህል በጀት የተያዘለት በአፍሪካ አህጉር ውስጥ ካሉት እጅግ ግዙፍና ውድ ፕሮጀክቶች ውስጥ አንዱ የሆነው ፕሮጀክት ምቹ ያልሆነውን ሞቃታማውን የዳናኪል ዲፕሬሽን መልክዓ ምድርን ወደ የበለጸገ የባህር ዳርቻ ማዕከልነት የመቀየር ዓላማ ሲሆን፣ እንዲሁም ፕሮጀክቱ ኢትዮጵያን የቀይ ባህር ቀጥታ ተጠቃሚ ለማድረግ ያለመ ነው። በሰሜናዊ ምስራቅ የኢትዮጵያ ክፍል ውስጥ የሚገኘው የዳናኪል ዲፕሬሽን ከኤርትራና ጅቡቲ ጋር የሚያዋስነው ሰፊ በረሃማና በማዕድናት እጅግ የበለጸገ ቦታ ነው። ይህ ለልማት የታቀደው በኢትዮጵያ ውስጥ የሚገኘው የዳናኪል ዲፕሬሽን ለሰው ልጅ መኖሪያነት ፈጽሞ የማይመችና ጨዋማ እንዲሁም እጅግ ሞቃታማ በሆነ በአየር ንብረቱ የሚታወቅ ሲሆን ከባህር ጠለል በታች 100 ሜትር ከፍታ ያለውና የሙቀት መጠኑ እስከ 35 ዲግሪ ሴንቲግሬድ ይደርሳል። ይህ በአይነቱ ልዩ የሆነ አካባቢ ንቁ የጂኦሎጂካል ክስተቶች የሚታይበት፣ በተለምዶ ጨው በማውጣት በግመል እርባታነት የሚተዳደሩ የአፋር ተወላጆች መኖሪያም ነው። የዚህ ግራንድ ካናል ፕሮጀክት በመጀመሪያ ሀሳብ የተጠነሰሰው በ1897 በጣሊያናዊ መሐንዲስ ጆርጂዮ ሮቶ ሲሆን ከቀይ ባህር በዳናኪል ዲፕሬሽን ወደ አፍሬራ ሐይቅ የሚወስድ ግዙፍ ካናል ለመገንባት በማሰብ ነበር።
ይሁን እንጂ ይህ በዚያን ጊዜ የተጀመረው የፕሮጀክት ሐሳብ ኢትዮጵያ ውስጥ በየጊዜው የሚነሳው ፖለቲካዊና ቴክኒካል ችግሮች ለዚህ ሐሳብ ተግባራዊነት እንቅፋትን ፈጥረውም ነበር። ነገር ግን አሁን ላይ ይህን ግዙፍና ውድ ፕሮጀክት ከዳር ለማድረስ እንደሚሰራም ታውቋል። የታላቁ ካናል ፕሮጀክት ዋና ግብ የዳናኪ ዲፕሬሽን ገጽታን መለወጥን ያለመ ነው። ይህም ከቀይ ባህር ወደ በረሃ እንብርት የሚወስደውን 120 ኪሎ ሜትር ቦይ በመስራት 2000 ካሬ ኪሎ ሜትር የሚሸፍን ሰው ሰራሽ ሐይቅ መፍጠርንም ያካትታል። የግዙፍ የግራንድ ካናል ፕሮጀክት ወጪ ወደ 3.6 ቢሊዮን ዶላር የሚገመት ሲሆን፣ ነገር ግን ይህ አሃዝ ከፕሮጀክቱ እንዲሁም ከስፋቱ ውስብስብነት አንጻር ሊጨምር እንደሚችልም ተነግሮለታል። የፕሮጀክቱ የቆይታ ጊዜ ወይንም ፕሮጀክቱ ለመጨረስ የሚወስደው የጊዜ መጠን በእርግጠኝነት የማይታወቅ ሲሆን፣ በምህንድስናና በአካባቢ ተግዳሮቶች እንዲሁም በፖለቲካዊና ህጋዊ መሰናክሎች ላይ የተመሰረተ እንደሚሆንም ለማወቅ ተችሏል። ይህ ግዙፍ ፕሮጀክት መሰራቱ በዋናነት ለሀገራችን ኢትዮጵያ ያለውን ሁለንተናዊ ጥቅሞችን ስንመለከት፣ ይህ በአይነቱ ልዩ የሆነው ግዙፍ ፕሮጀክት በዓለም ላይ ካሉት የመርከብ መጓጓዣ መንገዶች አንዱ የሆነውን የቀይ ባህርን ቀጥታ መዳረሻ ያቀርባል። ይህም በመሆኑ ደግሞ ሀገራችን በጎረቤት ሀገራት ለወደብ ተደራሽነት ያላትን የንግድ ጥገኝነት በእጅጉ በመቀነሱ ለኢኮኖሚያችን እድገት ስትራቴጂካዊ ጠቀሜታ ይኖረዋል። ሌላኛው ይህ ግዙፍ ፕሮጀክት ለሀገራችን ኢትዮጵያ የሚሰጠው ትልቅ ፋይዳ በዚህ ግዙፍ ፕሮጀክት የሚፈጠረው ሰው ሰራሽ ሐይቅ ለሃይድሮ ኤሌክትሪክ ኃይል ማመንጫ ግድብነት ለመጠቀምም እድሉን ይሰጣል። ይህም ለቀጠናው ዘላቂና አስተማማኝ የኃይል ምንጭ በማቅረብ ለኢትዮጵያ የኢነርጂ ደህንነት አስተዋጽኦ ያደርጋል። እንዲሁም የፕሮጀክቱ ተግባራዊ መሆን የመስኖና የውሃ ልማትን የሚደግፍ አዲስ የንጹህ ውሃ ስነ ምህዳርን ለመፍጠር ያስችላል። ይህም ደግሞ በተለይም በአፋር ክልል የምግብ ዋስትናና የኑሮ ሁኔታን በማሳደግ ኢኮኖሚያዊ ልማትን ሊያጎለብት ይችላል። ታዲያም ምን ይሄ ብቻ? የግራንድ ካናል ፕሮጀክት የንግድ ድርጅቶችና ቱሪስቶችን ወደ አካባቢው በመሳብ የኢኮኖሚ እድገትን የማበረታታት አቅም ያለው ሲሆን፣ ልዩ የባህር ዳርቻ ማዕከል ያደረገ ንግድን በመፍጠር ኢንቨስትመንትንና ትብብርን በማጎልበት ኢትዮጵያን ብቻ ሳይሆን መላው የምስራቅ አፍሪካ አካባቢን ተጠቃሚ የማድረግ ሙሉ አቅም አለው። በመቀጠል የፕሮጀክቱ መሰራት በአካባቢው ላይ የሚያደርሰውን ችግርና አደጋዎችን ስንመለከት፣ የፕሮጀክቱ የሰው ሰራሽ ሐይቅ በአካባቢው ባለው እጅግ ከፍተኛ የሙቀት መጠን ምክንያት ከፍተኛ የሆነ የትነት መጠን ሊያጋጥመው እንደሚችል እንደ ስጋት የተቀመጠ ሲሆን፣ ሌላኛው የዚህ ግዙፍ ፕሮጀክት ተግዳሮት ይሆናል ተብሎ የሚፈራው ከቀይ ባህር ወደ ዳናኪል ዲፕሬሽን አካባቢውን ለማልማት የሚመጣው የውሃ ፍሰት ያለማቋረጥ አካባቢውን እንዳለ በውሃ እንዳይሸፍነው የሚፈራ ሲሆን፣ ከአካባቢው የጂኦሎጂካል አፈጣጠር ጋር ተደምሮ የሐይቁን ጨዋማነት ከፍ በማድረግ ስጋት ይፈጥራል የሚል ነው። በተጨማሪም የከርሰ ምድር ውሃ ብክለትን የሚያስከትል ሲሆን፣ ከአርቲፊሻል ሐይቅ የሚመጣው ውሃ የአካባቢውን የውሃ ማጠራቀሚያዎችን የመበከል አደጋን ይፈጥራል። ይህም መሆኑ ደግሞ ለአፋር ሕዝብ አስፈላጊ የሆኑ የተፈጥሮ የጨው ክምችቶችና ፍል ውሃዎችን ይጎዳል። በመሆኑም ታዲያ ፕሮጀክቱ እንደዚህ አይነት አደጋዎችን እንዳይፈጥር ከወዲሁ ጥንቃቄ በማድረግ ስራው እንደሚከናወንም ተገልጿል። ፕሮጀክቱ ምንም እንኳን ውስብስብ ከሆኑ የአካባቢ ቴክኒካልና ጂኦሎጂካል ተግዳራቶች ጋር የተቆራኘ ቢሆንም፣ ይህ ውጥን ሀገራችን ኢትዮጵያ ለመጨረስና ለፈጠራ ልማት ያላትን ፍላጎት የሚያሳይ ነው። ለማጠቃለል ያህል ይህ በኢትዮጵያ የዳናኪል ዲፕሬሽን የታላቅ ካናል ፕሮጀክት አስደናቂ ራዕይ ሆኖ የቆመ ሲሆን፣ ይህም እድልንና ከባድ ፈተናን የሚወክል ነው። ይህ የዳናኪል ዲፕሬሽን ፕሮጀክት ለኢትዮጵያ የቀይ ባህርን ቀጥተኛ መዳረሻ የመስጠት አቅሙ ከፍተኛ ስትራቴጂካዊ አንድምታ ያለው ይሁን እንጂ፣ የፕሮጀክቱ ስኬት ከአጎራባች ሀገሮች የሚነሳን ተግዳሮት ከመጋፈጥ ጀምሮ ያሉትን ሁሉንም ባለድርሻ አካላት የሚያሳትፍ አዲስ ፈተና ሲሆን፣ ነገር ግን የዚህ ፕሮጀክት ሁሉን አቀፍ አካሄድ ለሀገራችን ኢትዮጵያ ትልቅ እድልን ይዞ እንደሚመጣም ታምኖበታል።
ውድ የሁሉ ዴሊ ቤተሰቦቻችን የዛሬ ፕሮግራማችን ይህን ይመስል ነበር። ባደረስናችሁ መረጃ እንደተደስታችሁበትና ጠቃሚ ነገር እንዳገኛችሁበት እናምናለን። ይህ ግራንድ ካናል ፕሮጀክት ተግባራዊ ይሆናል ወይንስ አይሆንም? የፕሮጀክቱ ፈተናና ምኞትስ እውን ይሆናል ወይንስ አይሆንም የሚለውን ጥያቄ በኮሜንት ያጋሩን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርም የሚያዝናናና የሚያስተምር እንዲሁም ደግሞ ለእናንተ ይጠቅማል ብለን ያሰብናቸው መረጃዎች ይዘላችሁ ቀርባለን። ቪዲዮውን ላይክ፣ ቻናሉን ሰብስክራይብ በማድረግ የደውል ምልክቱ መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበል።